ለሳቅ ለጨዋታና ለመማር ከመጡ ወደ ሃዝሚ ስቱዲዮ ገብተው ቀወጥ ቀወጥ ያርጉት። ሰላም እንደናችሁ ባላችሁ በሰላማችሁ ይብዛልኝ። በዚህ ቪዲዮ ዘና ፈታን እንላለን። ከናንተ የሚጠበቀው ላይክ እና ሰብስክራይብ ማድረግ ነው። እሺ ተመልካቾቼ የመጀመሪያው ቪዲዮ ናሂ እስቲ ወደ ቪዲዮ ሁለተኛው ቪዲዮ ሳሚ ሶል ቪዲዮን እኔ ማዳየው ተመስቲ እንየው አብረን የጂም ቤት ውስጥ ነው እስቲ ሪምቦ ናቲ ኢላል ጀማሪ ተንቀላል ናቲ እንግዲህ በጣም አዝናኝ ቲጆከር ነው እስቲ ምን ይዞልን መጣ ወደ ቪዲዮ ምን ፈልገ መጣ አንድ አበሳጨኝ ሰው አለ አንተና አበሳጭቶ ሪምቦ ምን እንዳደርግልህ ትፈልጋለህ በሰዎች ማል በድንገት የሚያስለቅሰው ከዛ በኋላ ደግሞ መልሶ የሚያስቀው ከዛ በድንገት ደግሞ ኩስትር መልሶ እንደገና ደግሞ ፈገግ ከዛ ደግሞ ይጮሃል ከዛ ደግሞ መሃል ላይ እንዴ በደንባርጌ ድንገት ደግሞ ሆዱንም ይለበልበው እጣፍ ብራ ለንጋ አድኖም ያላጋ አጣክፍሉ ነዚ ለለክላጋ ሪምቧ እነን ወስደ እሺ እጁን ይሄንን መዳፉን ቀባው እንዴት አርጊ ነው ግን መቀባው ናት ያተውን በቃ ሚገርማተውን የሚተው ነው ዲ ተቀባና ና እንደዚህ ወይኔ ከዝ ወይኔ ቀቡይ ወይኔ ቀባው እንዴ ወይኔ ወይ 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 ጉዴ ማህደር ይላል ማህደር እንግዲህ ብዙን ጊዜ በማላገጥ ነው የምታወቀው ዛሬ ደግሞ ምን ይዛል መጣላች እስቲ ከትዳር በፊት እንድጠናና አም ይያላችሁ የምትሰካክሱት ነገር አለ የሰው ልጅ 5 አመት አውቆ 10 አመት አውቆ አይደል ሳይንቲስት አጥንቶ አላወቀው አትሰካክሱ ናትኩ ባሻ ከሌሊቱ 8 ሰዓት ይላል ናትጎ በጣም ይመቸኛል ባይዘውይ እናትን ሆኖ ነው የሚሰራው ብዙን ጊዜ እስቲ ወደ ቪዲዮ ደና ደሩ በኋላ ደሞ እንዳንኮራፍ በይ ደና ደሪ እንደለመደብሽ እንዳታንዛርጩ ደሞ አረጉድነ ባሻጥቁ እዚህ ሆማረና ክርስቶስ አራጋን እንትን ይገቦ ቤቴ አረደረሱልኝ ተጠንቀቅ አንቺ በለጡ በለጡ አረ ወይኔ እችማ አሰማም እኮ ያንኮራፋች ሆነ አረ ጸበሉን አምጪልኝ አረ ነጠላጫም የት ነው አረ ነጠላጫም ና አረ ና ሽንቀማሽ አረ በስማ ቤጊ እስቲ ብዙ ማላቀው ምን ቲክቶከር እስቲ እንይለት ባይ ዙዙ እንደቃነ ሰው እቃየን ስትላጣፍር ክራቅምዋ ምንም እቃ ስለሌለኝ ነው ልጆት በጠራራ ጣይ ቤቴ መሃል ላይ ቁጭ ብሎ ይዘርፈ ሲልክ ጂ ከፍንጂ ያስኩት ማ የኔ አንድ ፍሬ ልጅ አዎ ይርሽ እው ሊጀንዳ ይልከሰከስ ሳማ ላይ አንደባልዬ በርበሬ አጥንዬ በፒንሳ ቆንጥጬ ነው ያሳደኩት የኔ አንድ ፍሬ ልጅ ባንተውና ቤት አንድ ፍሬ እንዴ ከሰረመና ጥቁርና ነጭ በነበረ ጊዜ ተፈጠረው ልጅ ነው አንድ ፍሬ ምን አንተ ሳለህ አይደለም እንደ ቀይዋ እርስ ይከፈል አሳፋጥ እንደ ነበር ዳይኖሰር አንደገና ልበሩት ወዘሮ ብርቄ ቤቶት እኮ በነጻ ማዋጣ ቤቶት እሺ ካይ
እሺ እዚህ ጋር እንግዲህ ቴዲ አፍሮን እንዴት እንደሚቀበል ውስጥ ይውልኝ። በጣም ብዙ ሰው ነው፣ ፕሮግራሙም እንደሆነ አይታወቅም። ብቻ በጣም አስገራሚ አቀባበል ነው። እስቲ ወደ ቪዲዮ ከመሄዳችን በፊት እስቲ ከቴዲ አፍሮ በስተቀር እኔ ማውቀው ሰው የለም እዚህ ውስጥ። እስቲ መንሱሩን አውቀዋለሁ። እስቲ እኔው ከእነ በቃ ካሜራ ነው የሚቀርጹት። ይኸውና መንሱሬ ጆኒ ራጋ መንሱሬ እዛ ጋር ፎቶ እየቀረጸ ነው። ምንድን ነው ልደቱ ነው የአልበም ያወጣበት የመጀመሪያ ቀን ነው? አልገባኝም። እሺ እዚህ ጋር ደግሞ በፈቃደኝነትማ ደስ አይልም፣ ሌላ እያስለቀስክ ቁረጥልን፣ ሰው መዝናናት ትፈልጋሉ ይላል። ቪዲዮ እስቲ እንየው። ቻሌንጅ ነገር ይመስላል። እስቲ ካበለጠ ማርያምን ካበለጠ ሞታቸዋል። እሺ እዚህ ጋር ቪዲዮ አሪፍ ቪዲዮ ነው። ብር ጥሎላቸው አንፈልግም እያሉ ነው። እስቲ እናንተ እንካ እንካ አታት እንካ፣ ህይወትህን ቀይርበት፣ ውሰድ፣ ይዘህ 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 ይሄድ፣ በቃ ህይወትህን ቀይርበት፣ ፈታ በልበት፣ ውሰደው ውሰደው፣ እኔ አልፈልግም፣ ውሰደው ይሄን ብር በቃ ስለተመቸኝ ነው የሰጠው ብሩን። ውሰደው፣ አትወስደውም። ብሩክ ከአርታር ኤክስ በጣም የሚያዝናና ቲክቶከር ነው። ይመቸው። እስቲ ወደ ቪዲዮ ያክል ኬት ኬት ሰፈር እንደመጣችሁ ንገሩኝ። ከእንቁላል ፋብሪካ፣ ከመስታወት ፋብሪካ፣ ከአረቄ ፋብሪካ፣ ከብርጭቆ ፋብሪካ፣ ከጥይት ፋብሪካ። እሺ ካርተር ኤክስ፣ አንተስ ኬት ሰፈርን የመጣኸው? እኔ ከሰፈር አልመጣሁም፣ ከጠፈር እንጂ። አቤት አቤት! ከፋብሪካዎች ፋብሪካ። Thank you.
مرتوچی یه زاری فتح زنا یه هنی مثل نبره سلطه کاتلا چون این نمرچ آشوت لارگا چون کلیب با ما سگنالو بکت تازنا یه ناست ماری ویدیو چگار اینگنا یاله لایک نا سابسکرایب مارگا چون راه زنگ گچاو Please start talking that trash cause the vibes and the fun all the way to the back.